ከኔ ጋር በየመናፈሻው እየዞርሽ መስራትሽ ላወቀች ካንተ ተለይቼ ወደ ቤት ስገባ ሰዓት ጎርሳ ሰዓት ልብሳ ነበር የጠበቀች። ማን ነገራት? እንጃ ብቻ አለው አስኪወጣና ከቀጠቀጠኝ በኋላ አሁን ተመታው ብለሽ ነው ወጣሽ የምደረፍ እንዴ? የኛመብሽ ዱላማ መቼ ይነሳሻል? ትሰሚያለሽ? አባትሽ ከገጠር ወደ ከተማ ሲልክሽ አላማ አለው። አላማውም እኮ አንቺን አስተምሮ ለቁም ነገር ማብቃት እንጂ እንደዛ ዘልዘላ ወንድምሽ አዝማሪ እንድትሆኝለት አይደለም። እኔ ስሜን እፈልጋለሁ። በተከበርኩበት አገር አንቺ የዞሽ ባቅራራሽ ቁጥር መዋረድ አልፈልግም። ከዛ ክብረቢስ ወንድምሽ ጋር የተቃቃርኩት በዚህ እንደሆነ ታውቂያለሽ። ስለዚህ ክብሬን እፈልጋለሁ። አረ የኔ መስፈን ካንቺ ክብር ጋር ምን አገናኘው? አረ ጭራሽ መልስ ለመመለስ በቃሽልኝ። ጥሩ እንዴ ከሆነማ ሁለት አማራጭ ሰጥሻለሁ። አዝማሪነት ይሻለኛል ካልሽ ከቤቴ ውልቅ። አይ በክብር ካንቺ ጋር እየተማርኩ ኖራለሁ ካልሽ አልማርም እኮ አላልኩሽ። ለጥቂት መልስ ብቻ ስጭ። ያው አንዱ መርጭ አክስቴን ብያት መጣ። ምነው ወንድም ጋሽ የኔ መኖር ላንተ አረግ ለለማ ደስተህ ነው? አጓን አጋዣ ግንጀ ነው ግን አይየናታት እየሰሙላት። ታዲያ እንግዲህ እኔ ምን አባቴ ላድርግ? ወንድም ጋሽ ባለፈው እንኳን በራዲዮ አልሰማ? ምን ማነቻች ድምጣዊቷ እንኳን ከምን ተነስተ አዚህ እንደደረሰች እንዴ ስትቃሽ ሄኖክን ትዛሰኘሽ? ሄኖክ ማን? ዜማና ግጥም ደራሽ አለ። እዛ በብዛት የምጫወትበት መሸታ ቤት አገኘኝና በቀደም ለት አንድ ሰርግ ላይ ከአንዲት ልጅ ጋር አየኋችሁ። ድምጣችሁ በጣም ቆንጆ ነው አለኝ። እዛ መናፈሻ? አዎ ተዛ ደም ካሴት እንዴት እንደሚወጣ ጠየቁት። እዛ ደም እንደው ታውቂያለሽ እታለ የእግዚአብሔርን ቸርነት ተዝለ ተመልከች። ለካሴት ስራ ሳስባችሁ ነበር። በተለይ እትህን ታትዬ ትሙት በል ታትዬ ትሙት ሰሞኑን አናጋግረውልኛል። አብረና እንነጋገር። Thank you.
ሰሞኑን ቤቴን በርልክት እንደግርህና ጉዳይ ጋር ተመጣጣላችሁ እሺ ስለ ካሴቱም አንዳንድ ነገሮችን ተነጋግረን እስኪ አሁን እኛ በውግትም ጠብቆ ካሴቱ መውጣቱ ነው እንዲቀላል ነው ለን ስማድካኒ ነው ጀሚያ ተድካኒ ነው አሁን ምን ማረኩላ ቻን በጣም ይደከምኩ ቤቴን አጣቀ በመልክት ነገር ታውቃለህ? የጠየቁ አራኪሎን ታውቃለህ? የጠየቁ መጣለው ነው። ናራኪ ቅድስተ ማርያም ቤተክርስቲያን አጠፍስተን ሹዋዳ ቦታ አለ። እሱን አለፍ እንዳልከ ደግሞ የልብስ ማጠቢያ ቤት አለ። ወንዝ ነው? ወንዝ አይደለም። ማውንደር ይሄ ኮትና ስለተጣጣ ሱንዳን አንድ ትልቅ ብራት በራት ምንም ችግር የለውም
ሹር መናገርሽ ነው ችጎባጣ አ ገራ ለገራ ያረጋሽ ዳልሽ ብለሽ ትቆነኝብኝ ወገኛ ወጭ ዳልሽ ከማለት ወጭ ቆማለሽ ብለሽ ብታወሪሻልሽ አንቺ አፎርዲያ ነግረሻና አንጣሳ ነገግሽዋ ወገኛ ለኳስ ከቆነኝ ማመሰፍሽ ትናንትና አቀብሽን ጥለሽ መጥተሽ እኔን ከኛ ጋር አይቻልማ እኛማ አወራን ገራ ቆና ታደር ከስምንት ቀና ሶስተር ሞላት እንዴ? ኦሸት ኦምቦይ ዴ አክስቴ ወይ ቤትዬ መጣሽ እንዴ? ምንች ወፍን ተሰክታ የአባቴ አምላክ ከዛሬ ቀልሽ ከማን ጋር ነው እንዴ? ከትዬ ዘርፌ ጋር ነው ማለት ያደርጋት አትዬ አባቴ ፈና እቺ ቀላል ነልክ ለናት ነግቢ ኦይ ጠብቀኝ ወጭ እንኳን ሰፈርና አይ እሺ ቆይ ምን አጣላችሁ አይ ያቺ ልጅዋ ካረባ ሀገር አንድ ብጣይ ጨርቅና ምን አመልካለት እንዴ አረጋፋ ይቺ አሻሩ ቤትዬ በስተርጅና እንደኔ እንኳ መልክ ነው አጠሩ አረባክሽ ያንን ቆፋዳ መልኳን ዘትፈልብኝ እንዴ ወይኔ አስክዬ ሽረቃ ሚንቱ የት ሄዳ ነው? አረ አራዚው ነበረች አለች። ሚንቱ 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 ናይ ናይ ናሽ መጣ አለ። ነይ የታን ቲቻ ቻ ሆ ሰይ ምን አመጣሽ መሰለሽ? አ ብስኩት አየ ልጅ ነገር እስቲ መሳቃ አቤት አቤት እሰይ ላይ ከረሽኝናቴ ተሰነግሽ ያላክሽ ያሻ ምን ትተሽ ባለፈች ጋር ከመጥላታ ነው ከዳ ያሽ ያሽ አክስት ወይ ትምህርት መቼ ነው የሚጀምሩት አሉሽ ሰኞ ና አዎ በቃ ይኸውልሽ ሰኞ ጀምራሉ ይኸውልሽ ይሄ የወሩ ነው የወሩ እሺ ትብስካክ ሰውነትሽ አለቀ። አይውልሽ ይሄ ደግሞ በቀደም ለሚጡ መዳንት መግዣ ካትዬ ዘርፌ ተበደርከሽ እግዚአብሔር ይስጥሽ እንኳን አመጣሽኝ አፍንጫዋን ሞረውርላት ደሞ እኮ የንም ገንዘብ ብላ አበደርኳት ብላ ታወራለች አመዳ ኧረ እባክሽ እኔ በቃ ልጅ እንዴ ቆይ ቆይ ቤትዬ በባባትሽ ምንም ሳትቀምሽ እባክሽን እንደ ባለቤት እኮ መጣሽ ምንጭ ሰላቢ ማርተኛ ያለች ምን ይሰራል አይ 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 ኧረ እባክሽን እባክሽ በቃ ነይድ ነይጡ ዲ ነይሷለ ምርቴ ትንሽ ትሸኝ አይደረግም ያለ ማረግ አይደረግም ትንሽ እኮ ነው እዚህ ሱቋ ጋር ወቸጉን እንኳን ከሱቋ ከዚህ ቤት ላትወጣ በአዲስ አመት ወሰንኩ ውሳኔ ወሰኛለሁ አይሽ የኔ ልጅ የቤት ልጅ እንጂ እንደማንም ዘዛለ የትም ምጥን አለች ከተባለ ቤት ወደ ቤት ከቤት ወደ ተባለ ቤት አበቃ አቦስቶ ይሄው ከመቼ ወዲህ ከዛሬ ወዲህ ግቢ ውስጥ ማለጮት አለባት ወዬ ጉራ ቤትዬ ወርጄ እንዳይመስልሽ ወርጄ አይምሰልሽ ሰፈሩ ተበላሽቷል የዚች ሰላቤ ልጅ እንኳን እንዴት እንደሚያረጋ ዴ እንዴ ስብቅብቅብቅ አቤት አቤት
ዲቃሏን ባታሳቅፋት እኔ አስኪ አይደለም ክብራሴ ረባ ተበደርኩኝ ማን ያለው ሚጥዬ አቤት ሚጡ አቤት ነሽ የኔ እናት ስሚ ሚጥዬ ለመሆኑ ነይ ነይ ያቺ ትንሿን ሱቅ ጫት ቤቷን ታውቂያት የለ ሁሌ ተልኪኝላ ሁሌ የምልክሽ ቦታ ከየትና ይቺን ትሰጭልኝና ያችን የምናቃትን ቁጦ ላክልኝ ብለሽ ትይዋለሽ ምን አልኩሽ እስቲ በይ ያችን ያልኩትን ቁጦ ላክልኝ አደራ ብለሽ ብለሽ ብራቮ እሺ ቆይ ምን መሰለሽ ስትመለሽ ስኳርም ሲበዛ ጥሩ አይደለም ለልጅ እናቴ ኋላ ስመጭ ትበያለሽ እኔም ነፍስ ነኝ ልጅ ለሹን ቤት ነው ከሆስፒታል ያመጣውሽ ደና ስለሆነሽ ወንድሜስ አየሽ ደና ብትሆኝ ሙሉ ጤንነት ላይ ይሰማሽ ይችላል ስለዚህ ትንሽ ወንድሜስ እሺ ትራሱን ተደግፈ ወክ ወንድሜ ነው ምን አየሽን ጉዳይ የመጣውን ነገር ሁሉ በጸጋ መቀበል ካልቻለን ምንድነው እሱ ወንድምሽ አንቺ ላይ የመድፈር ወንጀል የፈጸመውን ሰው ገሎ በፖሊስ ተይዟል አይ አይ ጉድ ጉድ አይ ድሬ አይ ድሬ አይ ድሬ ጉድ ነው ጉድ ሳይሰማ መስከረም አይጠባም ነው አይ እርሶ ደግሞ አንዴ ነገር ከያዙ አይለቁ እንግዲህ ምን ይደረጋል? ምን ይደረጋል? ኋላስ ምን ማድረግ ይቻላል? የመጣውን አሜን ብሎ በጸጋ መቀበል ነው። ምን ነው መቀበል አንቺ? አዝማሪነቱ ነው። እሸት እኮ ነኝ። ማን መሰልኩሽ? ከእስር ቤት እንደማይወጣ የታወቀ ነው አይደል? አታጥናና ሁሉንም ነገር ንገረኝ። ተቀበይኝ እሺ። እባክሽን ጉዳይ ተቀበይ። ከተባለ ድብልክ ሰበት በዛ ከተባለ ደግሞ ይሞት ኦ እንጉዳይ ወይኔ
ወንድሜ ገደልኩት! ወንድሜ ሰቀልኩት! ጉዳይ ሰላም ልጁ ላይ ታማረችበታለች። ምናልባት እኮ የፍርድ ውሳኔ ሚዛናዊ ከሆነ ከምን ተነስቶ የገደለው እንዲሁም አስቦበት እንዳልሆነ ከግምት ውስጥ በማስገባት የሞት ፍርድ ውሳኔው ተቀይሮ እሱስ ቢሆን ምን ለያ? በደስታ በፍሳን የምትመኘው ስጋና ነፍሱ ለዘላለም ነጥቄ ለሰልዳና ጨካኝ ነኝ በሕጋም በልብስም ላይ ማርፈረርኩበት። ወንዱ ሲገርመኝ ሴቷም ትደገም። ስልጣኔ ግባቸው ይስተማሩ ብዬ ብርክ ትስተማር የሚገባት እህቷ ነች። እንዴ እሷ ምን ታርግ? የወንድሟን ልጆች እየቀለበች ባስተማረች። ደግ ከሰሩማ እስተ መጨረሻው መስራት ነው። ምን አድርጊ ነው የምትያት? የተንዘላዘሙት የአንቺ ልጆች አልተንዘላዘሉ። እንዴ ከዚህ ወዲያ ምን ይሁኑ? ዘፈንነት መንዘላዘል ነው አለችዎት? እንዴ ምን ነው ግን አንቺ እንደዚህ ዘመናዊነት ቀጣሽ? ምን ነው እህቷ እኛ ገጠሮች እኮ ስንነጋ ታይ አንቺ ሴትዮ ታይ ለንግግርሽ ለከታ በጅ ነው። እኔ እንደሆነ ግልጡን ነው የምናገረው። ለምንድን ነው ግን እንደዚህ መሆን? ልብሽ እየፈለገ አፍሽ ምቀኝ ሆነብሻል? ሄኖክ በድያለሁ፣ ዛሬ ግን እከሳለሁ። እባክሽን ጉዳይ እሺ ብለሽ በደስታ ተቀበይ። በደስታ ባልቀበል ብቻ እሺ ብለሽ ብቻ ተቀበይ። ላደረክልኝ ነገር ሁሉ ከልብ አመሰግናለሁ። እኔ
ወዲህ መሄድ ፈልጋለሁ። ወዴት? ወደ ቤቴ ነው። ቤት እኮ አለ። አውቃለሁ አውቃለሁ። ግን አንቺ ከዚህ አትሄጂ። ታለም ነገር አድራሰጥቻለሁ። በዚህ ምድር ላይ ይረዳት የሚችል አንድም ዘመድ የላት። አንተው መጨረሻውን አሳምርላት። አደራ አንይ ነው። አንተው መጨረሻውን አሳምርላት። አደራ የእህቴን ነገር አደራ። አደራ ነው ወጥቷል። እንግዲህ ቃልን ተጠብቅ። ዳግመኛ ቃል ገባልሻል። እስከ መጨረሻው ከጎንሽ ነኝ። አመኝ እንግዲህ መጨረሻው ካንቺ ጋር ቃሌን ከብካለሁ። ከማች ጋር ከዚህ ቀደም ትውውቅ ነበራችሁ? አረ በፍጡም የታይ ታለዛን ጊዜ እጆ ማውቅ። እስቲ ስለተፈጠረው ሁኔታ ግለጽልኝ። በነጋ መጠባን የምናዘዘው በቀደም ተዋወቀት ላይ ተፈውሲ እዛው ገልጦ ይመልከቱት እንጂ በድጋሚ እንድትገልጽልኝ ስለፈለኩ ታሉ ምን ቸገረኝ። እኔ እና ታሪም ጅራ ፍለጋ ነበር ተዛስፈረ የተገኘ ነው። ስራችን ስርተ እንዳይበቃን እኔ አንድ ሰው ላናገር ተቆመችበት ያለች። ሰውየው ማን ነው? የሮክ ይባላል። ዜማና ግጥም ደራሲ ነው። ስራ ላይ ሆኜ ነው ከሩቅ ያነጣጠሩ። ምን ሆነ ነው የጠፋ? ትንሽ ስራ በዛ ደሞ ይሄው ብቅ ይያልና ተራባክ። ታውቂያት እንጉዳይ ትባላለች። ጎብዝ ድምጻይ ነው። እት ትዘፍናለህ? አዎ በዛ ቤቲ ልክ አይደለም እንጉዳይ። ወይኔ ወይኔ
ቢሆን መፍከን ከነን ተጣጣል ታዛማ ወገዋረ ሸባድር ገረበረ ያንገት ልብስ አመረክ ሊወርቁ አገኘውስ ሱቦ ወደቀበት አቅጣጫ ስከተል ልክ ታለባን ነገር ደነሽ ገበይ ምን ዋጋ አለ አልደረስኩላት ታለም ጉር ተሰርታ ነበር ከዛ ምን አደረክ ተዛ ምን ማድረግውን አላውቅ ነበር ብቻ ሰውዬው በጅ መጥፋት ነው ማቆ ሰውነቱ እንዲያው ሰውነቱ እንዲያው ሰውነቱ አይ ልጆቼ መጥቼም እንዳላችሁ ነገራ ከለለኝ ሰውነቱ እንዲያው ሰውነቱ እንዲያው ሰውነቱ ሰውነቷ አይ ሰውነቷ አይ ሰውነቴ አምሳ ሰውነቴ ልጄ ሰውነቱ ኧረ ሰውነቱ እንዲያው ሰውነቱ አንቺ አምሳ አቤት ወይ ማጥንዴ ማጣውልሽ ማጣውልሽ ድንቅ ድንቅ ነገር አይቼ አወይ መጣደል አወይ መጣደ ምንድነው እሱ ያቺ ከተማ ያለች ልጃችሁ ማነች እሷ ጥሪልኝማ ማሪቱ ወት ማሪቱ ያንን የሳር ቤታቸውን አስቀይራ ቆርቆሮ በቆርቆሮ አልኩሽ እሰይ ቁድ እናቲቱ ማጣውቂያትም በዚህ ባንገቷ በጣቷ ያጠለቀችው ወርቅ አልኩሽ አጣውቂያትም ወንዳ ፍራሽን ማጥለዩ ወረምሳ አድርጋው የለም እንዴ አዎ እሷው ጋር አዲስ አበባ ሄደው ነው ይሄ ምን ይሰማው ምን ይሰማውልሽ እርሷ መች ልብ ብለው ወሬ ሰምተው ያቆና ይዋላማ ይች የተባረከች ልጅ ከተማ ምን ብትሰራ ነው ውብዬ ብጠይቅ ምን አሉ መዘለሽ አዝማሪ ነች አለች አይ ታይ አዝማሪ አይባልም አሉ ስሙን ቀይሮ አርቲስት አሁናለች አሉ ዛሬ ይመስገን የሆቴሉ ባለቤት እንዴት መሰለሽ ደስ ያለው እንዴት እንዴ አንቺ ነው መሰለሽ ልጅ በማግኘቱ ነው እዛ ላይ አቦነሽን ዘፈን ስትጫወች እንዴት እንዳደነቀሽ ትንሽ አሁን የሚቀርሽ ምዘፍኝበትን ዘፈን ኪማውቅና ሪትም መጠበቅ እሱን ደግሞ ያስጠናሻል እንግዲህ ቆንጆ ድምጽ እኮ ነው ያለሽ ለለለለ እንዳን እንደ ጀሮ እንደ ግር እንደ እጅ ወዳጅ ማለት ነግሮ ሲባክን እንጂ ስታመም ታመ ሲሞቱ ካልሞቱ በምን ይታወቃል ሰው ወዳጅነት አርቲስቱ ከሚስ ከሳትከ ታለ ድምጽሽ እኮ በጣም ጥሩ ነው ወንድም ጋር ሽም እንዲህ ነው ይላል ኦሆ እንግዲህ እንግዲህ ልንጣላ ምንድነው ለክሱ ሻላለስ ስራ መጀመር በቅርብ ቀን እንደሆነ ታውቂያለሽ አይደል ግዛውሽን ተተኩሽሽ ታገልሽ ፈራለክ በቃ ነገ ጧት በጊዜ ቤቴን ጠራትና አብራችሁ ሄዳችሁ ትሰራለሽ አሁን ግን በጊዜ ስኪልሽ ደስ ነው የሚያምርሽ እንግዲህ
እባክህ በለኝ። ምን? እንጃ እኔ አልቻልኩም። ምንድን ነው? አልገባኝ ነው ጉዳይ። ያው እኔ መጥቼ አልጋ ላይ ተኝቼ አንተ መልስተኝ። ኦ ጉዳይ፣ በዚህ ጉዳይ ላይ መነጋገር እንደማልፈልግ ነግሬሻለሁ አይደል? አሁን ግቢና ተኝ። ለፍለሽ ነው እንዴ? አመጣጥሽ በድንገት ሆነሳት። ይዋ ምን ነው ልጆቼ ደህና አይደሉ? ምኑን ደህና ናቸው እንዴ? ምን እንዴት አለ? ትንሿ ሻፈረኝ ብላ ወንድሟን ተከትላ አዝማሪ ሆናለች ብዬ በስልክ አሳውቄ ይለ እንዴ? እሱንማ ሰምተናል። ዋናው ጤና መሆናቸው ነው። ለመሆኑ ጤንነታቸው እንዴት ነው? እንዴ እመቴን ጉዳይ ታንዱ ጋር ስትባልክ ልጅ ቢሆነኛ አግኝቶ የሰው ሰው ጉድ አድርጎታል። ምን ማለት ነው? የሰው ነፍስ አጥፍቶ እስር ቤት ገብቷል አልኩ። Yeah.
እኔ እኮ ደም ብዛት እንዳለባት አላወቅኩም። ጠፋሽ ጤዋ፣ እንዲህ በቀላሉ የሚነገር አልነበረም። እኔስ መቼ አሰብኩት ብለህ ይሄ ይመጣል ብዬ አላሰብኩት። ከሞት ያልተናነሰ መርዶ እኮ ነው ገርሻት። ወይኔ አንድዬ፣ ልጇ ከእስር ቤት አሁን ለመሆኑ እሷ ለመሆኑ የት ትገኛለች? እሷማ አንዱ ጋር ተከርቸም ገብታለች። የኔው አንጉዳይ? አዎ ያንተ አንጉዳይ። ሞታ ሀልበኛ ገላኛለች። ወይኔ እኔም እንዲህ ስቃጠል ነው የከረምኩት። ወይኔ እድሌ ሞታ ሀልበኝ። እንጉዳይ ነኝ። እግዚአብሔር ይመስገን። ይኸውልሽ ቤትዬ፣ ለአንድ ብርቱ ጉዳይ ፈልጌሽ ነበር። የት ነው ያለሽው? በቃ ታዲያ ለምን በዚሁ ብቅ አትይ? እሺ በቃ እጠብቅሻለሁ። ያስጨነቃቸው የደምሽ ነገር ነው። ደምሽ ይከፍባል ይላሉ። አሁንስ ፈራሁ እንጂ ፈራሁ። አይዞሽ፣ ምንም አትሆኝ። አይዞሽ፣ ምንም አትሆኝ። ትድኛለሽ። እንደዚህ አትበይ። አባትህን ትወደዋለህ? አዎ። ምን አይነት ጥያቄ ነው? አባትህን ያወቀው በቅርብ ጊዜ ነው። እናቴ እኔን ያረግዘችው እሱ ቤት ተቀጣ በምሰራበት ጊዜ ነበር። በኋላ ከእሱ መውለዷ እንዳይታወቅ ከቤት አስፈራርቶ አባረራት። እሷ ግን ከዛው ሰፈር ሳትርቅ አባትነቱን ለእኔ እንኳን ደብቃ ለብዙ ጊዜ ኖረች። አንተ አባት መሆኑን በምን አወቅ? በኋላማ ደጋግሜ ስለ አባቴን ጠይቃት ነበረ። አስቧ እንኳን አይመስለኝም አንድ ቀን ሳታስቧ መጧት ነገረች። አንተ በዛ ወቅት ምን ተሰማ? ምንም። አትዋሽ፣ በአካል እሱን ሄዳ አናግረው ነበር። አዎ ለብዙ ጊዜ አነጋግሬው ነበር፣ ግን ከሱ ሞት ጋር ምን አገናኘ? የአባትህ ህይወት ባለፈበት ቀን አብረህ በመጠጥ ቤት ውስጥ ነበር። ምን አዲስ ነገር አለው?
አባት ከልጁ ጋር አጥተን በዛን ወቅት አንድ ጉዳይ እንዲፈጸምልህ ታስገድደው ነበር። ማስገደድ ሳይሆን እንደ አባትነቱ እንዲያረግልኝ ጠይቀው ነበር። እሱ ግን ፈቃደኛ አልነበረ። የሰጠው ወረቀት በታትኖብስ ሲወጣ አንተ ወዴት ሄድክ? እዛው ነበርኩ። ማንንም መስከራል መስከረን ተው። የሰው ልጅ አገረን ይያካለበ ሲወስድ አይታ የት ነው የማየው? እዛው መጣት ቤት። እሱማ እኔ ብቻ ሳልሆን ማንንም ያየ ደሞ ማንንም መስከራል ይሄን ተሳስተ። አንተ ብቻ ነበርክ ተስተካከለ። ምን ስለሆነ? በዚህ አጋጣሚ መጠቀም ስለነበረ። ምን ነው መጠቀመው? ቤትዬ ዛሬ ፈለኩሽ ለጥቅ ጉዳይ። ያው ያለሽኝ አንድ እህት ያንቺ እንደመሆንሽ መጣ እማዋይሽ ሚስጥር አለኝ። ምንድነው እሱ? አርግሻለሁ። እንዴት ማለቴ እራሱ እንኳን ካልቻለ ጎረምሳ የሚያረጉ ሴቶቻችን ምን እንበላቸው? ችግሩ ምኑ ላይ ነው? ሰውየው እኮ ይሄ ነው። አልገባሽም ቤትዬ? እኔና ይሁን ይቅር ግንኙነት እየመረ ነው በቅርብ ቢበዛ ሁለት ወር። ታዲያ ምን ችግር አለው? አልተጠናናንም እንዳትይ አራት እና አምስት ወር ያህል አብራቹ ሳትለያዩ ለይትና ቀን ስለሱ ግን ያምስት ወር ነው። አልገባኝ። ለሊት ነው ያው ጉም ያሳቀፈ ጸንሰሽ ነበር ማለት ነው። ሆኖ ነው የዛሬ 5 ወር ነበር። አንቺ አራት ወር ሙሉ ፔሪድ ሲቀርብሽ እንዴት አትጠራጠሪ? ጭራሽ ትዝ ብሎኝ ነው ሳቢ ወንድም ጋሼ ጋር ነው። ቤትዬ የለበስኩትን ልብስ እኮ አስታውሶ እንድቀይር የሚያደርገኝ የኔዬ ነው። ሽቆይ በዛን ወቅት እንዳሁኑ የማስመለስ ምንም ስሜት አልተሰማሽ? እንዲያውም አሁን ደህና ነኝ። የዛን የበላሁት ሁሉ አይረናም። ከደረስብኝ ችግር አኳያ ከጭንቀት ነው ብሎ ሄኖክ ያስብ ስለነበር ጭራሽ ሐኪም ቤት አልሄድሽም? አዎ በዛች በተረገመች ለሊት ብቻ ነው ዶክተር ያየ። ቤቲ ሄኖክ ሳይሰማ ጽንሱን ለማስወጣት ሞክሬ ነበር። ዶክተሮቹ አራት ወር ስላለፈ በጭራሽ አሁንም ብለው ተስፋ አስቆረጡ። በመጨረሻ ያለው አማራጭ አንድና አንድ ስለነበር ለሄኖክ ለመናገር ወሰንኩ። እናም ዛሬ ከሚሰራበት ጠፋ። ምን አለሽ?
አንቺ ማን እሱ ላይ ተሰቀልሽ? ምን ፕሮግራም ነበር? ዛሬ ግን እንዴት ነው? ልዩ አረንጉብ? እንጃ። ስታናድድ? የጉዳይን ስራ ጨረሳችሁለት? ቆየን እኮ ስንማ ከጨረሰ እንዴት ነው? ድምጹ ስቱዲዮ ውስጥ እና መድረክ ላይ ተለያየ ይመስለኛል። ድምጹ አንወደዱለት? እና እንዴ? ሙዚቃ ቤቶቹ ናቸው? እንግዲህ ወደት መሰለኝ ይሰራል። እኔ ግን የኢትዮጵያ ሕዝብ ክብሩ ላይ ያወጣውን ስም በአንድ ጊዜ ጎትታ ቁልቁል እንዳትምለው ፈርቼ ይህን ያህል ጥሩ ስራ አልሰራንም ብለሽ? ምን እንጃ። እኔም ግን አልጣመኝም። እንግዲህ ሄልዬ፣ የበፊት ስራዎች እኮ እየሰራሽ እንደሆነ ታውቃለሽ። ትላንት እኮ ከንፈሮች ለመሳም የሚመኙ ነበር። ያን ጊዜ ግን እንደተሳሳትኩ ነግረሽ ነበር። ምን ነበር የተሳሳትኩት? አይደለም፣ አሁን ነው እየተሳሳትሽ ያለሽው። ጠፋሽ ብሎ ሲጨነቅ እኔ ነኝ የላኩት። ምን ነው በደህና? በደህና ነው ቤትዬ። ቤትዬ፣ ያንን ጉዳይ እንዴት አደረግሽልኝ? የዛሬ ሳምንት ማስወጣት ይኖርብሻል። አረ እኔ ዛሬም ቢሆን በምን እድሌ። በቃ ሰውየውን ቀጥሬያቸዋለሁ። ቤቱን በምልክት አሳይሻለሁ። እንዴ አንቺ አብረሽኝ አትይኝም እንዴ? ደስ ይለኝ ነበር። የዛሬ ሳምንት የአክስቴ ልጅ ስለምታገባ ሚዜ ነው። የዛሬ ሳምንት? ታዲያ ምን ነው እስከዛሬ አልነገርሽ? በጎደለው ሙላ ነው ነገሩ። አንዷ ሚዜ ለቅሶ አጋጠማት። ውይ አይጣል፣ እንደዚህ አይነት አጋጣሚም አለ ለካ። በቃ ገንዘቡን እኔ እሰጣቸዋለሁ። ሌላም ሌላ ጊዜ እናወራለን። እንዴ ቤትዬ፣
ቁጭ በይ እንጂ እኔ ስመጣ ነው እንዴ? አይ ስለምን ቸኩል ነው? ቤትዬ ቆይቼ ብሽ አስቀየምኩሽ አይደል? ምንም አይደል። ብር ስጠኝ ብዬ ብጠይቀው የሸርሙጣ ልጅ ብሎ ሰደበ። እናቴ ግን የምትሸረሙጠው እሱ እንዴ ጣሉን ልጇን ለማሳደግ ብላ እንጂ ሴሰኛ ሆና አልነበር። ማሽን አድርገሽ ከዚህ ቤት ውጪ ነኝ። ለምን? ያው ጓደኛሽ ስጠችኝ 500 ብር ይዘሽ ልኝ ውጪ። የመጣሁት እኮ የመጣሽው በወልሽ ያዝሽውን ጽንስ ለማስወጣት ነበር። ነገር ግን አይቻልም፣ ሊና አልፈቀደውም። እንጃ እስከዛ ያድርገዋለሁ። ዛሬ ግን ለምን ፈራ? ምናልባት ዶክተሮቹ እንዳሉት ጽንሱ ስላደገ። አረ እኔ ለሱስ ግድ የለኝም። እንኳን ለሱስ ለሌላውም ነገር ግድ የለኝ ሰው ነበርኩ። ዛሬ ግን አንቺ ለምን እንደፈራሁ ነው። አቡ ይድል እንዳንተ ታቀፍኩ ለኔና አው ባንቺ ላይ የሚጨክን አንጀት የለኝም። ምንድን ነው የምታወራው? ከዘሩ ካነሳ ልጨም ይሄን ለቤት አልገባሽም። ልገልሽ አልፈልግም እኮ ነው የምልሽ። ግድ የለ በእኔ ሆነ ዳግም ሁለት ያዙ ብላሽ አገኘሁት። ቸሪሽ ባምሳን ዲንገ ሰጥ ብለሽ መውት ቻልሽ። ለግን ከለሙ ንሱ ነኝ። እሺ ወጀልኛው ወጀልኝ እንጂ ምን ፈጥሽኛለሽ?
ስለ ጊዜ ነው ልምና ዛሬ ካሴትሽ ገበያ ላይ ያለበትን እችን ታላቅ ቀን ለብቻችን ሆነን እናክብራት። ገባኝ ምንድን ነው? ገዳዩ ሌላው ነው ተደንቶ ፍርድ ቤቱ ዛሬ በነጻ ሰናበት። ይልቅስ በኋላ ወጋለሁ። እታረምስ ናፍቃኛለች። የረጀም የረፋትን የድካምህን ዋጋ አየሁ። ደስታዬ እጥፍ ድርብ ሆኗል። ቢሆንም ከመንገድ ስመጣ የሮጌ የእናቴ ልጅ የታረምን ተሙዚቃ ቤት ደጃፍ ከተማ ሁሉ ያተለቀለቁ እሷ ፎቷል። እባክ ቢሆንም ቆይ የማይኖት ሳልቀ መድራ መስግነው እንጂ አደራዬን ጠብቀ እሷን ለዚህ በማብቃት ውለታህን እግዚአብሔር ይክፈል። አመሰግናለሁ። ደርቦ ይስጥ። እንዴት ነሽ? ቀየው እንዴት ነው? እግዚአብሔር ይመስገን ደግ ነው። አንቺ እንግዲህ እንዴት ነሽ? ጤናሽስ እንዴት ነው? ተናነኛ ያያል። እግዚአብሔር ይመስገን። ምን ነው ከሳብሽ እንዴ? ታረክ እንደውም ወፈርሽ እንጂ ፍጥም ከተማ መስለሽ ያለ ይላርግ ብለሽ ነው ያያል። ያው እዛው አይደለ ያቀረብኩት። አንቺ አየሽ ጤናሽ እንዴት ነው? ባለቤትሽ? እግዚአብሔር ይመስገን ደግ ነው። አንቺ እንግዲህ ምንድነው ቀየው የሚያወራው? ምን ተወራ ደግሞ? ቢሆነኝ ሰው ጋር አቤት ፍጥነቱ ወሬው ይደርሳ። ታዲያሳ ለዚህም አይደል እንዴ እናትሽ? እናቴ ምን ሆነች? አረቀ ቤትም አልገባሽ እንዴ? ምንድነው አያ ንገሪኝ እንጂ። እኔ እኮ ቤት የገባሽ ወሰኝ አሁን አንቺ ወደ ስንቱን ተጋፍታውን ስንቱን ለዝምታ ስንቱን አቅሳውን ስንቱን ነገር ችላ ስንቱን ተወጣውን እነው ተሸነፈች ፍቅሬ በማታው እነው ተሸነፈች ፍቅሬ በማታው ማታው
በጥዋቱ ማሳለፋ በቀጩ በብርዱ እንዲያው ተንሰብስፋ በድርቱ በማቱ ስትጓዝ ሙዚቃ ዶሮ ማጣን ተስፋ በልኳ ስንጋ በልኳ ስንጋ ምን ታገኘ ቢሆን ስልክ ማለት ይችላል ለጣውት ያ ተናንተ ሀገር አይ ሀገር ነው ስልክ ገባ ነው ወይ እንዴ ማለት ነው እኮ እና ታዲያ ደውለ መጣ አይ ሀገር ነው ድረስ በፊት አንድ ትንሽ ከተማ አለች እዛ አንድ የቁ ዘመድ አለ አውቶቡስ ሰባጠሉ እና ደውለ ደውዬና ታሪማ ከሶስት ቀን በፊት ዛ መድረሷልና እዛው ከረማ አሁን ወደ አገር ቤት መዝለቋን ነገሩ። እርግጠኛ ነህ ቢሆን? ከሆነኛ ሰው ይሰማል ስለ? ፈዛማ ይወራው ብዙ ማለት ኧረ ዋናው በህይወት መኖሯን አንቺ የሰው ልጅ ዝብሰት ነው ፈልገ ደሞ በዚህ ላይ አስቸግረ መሳፈሬ ተጫቂ ይበቃል ይልቅ ባዶች እንዳትገባ እንዳል ነገር እንሸምታለን ለይት ተቀን ተጉዘንም ቢሆን እሷን ማግኘት አለብን ሱም ረስቶሻ ይግን በፍጹም ድረሰው አልችልም
እባክህን አየዋ እባክህን አየዋ ይቅርታ አድርግልኝ እባክህን። አንቺ ይቅር በለኝ አዩ። ወግጅልኝ ወግጅልኝ ወራዳ። አንቺ አይንሽን በጨዋ ጥበሽ ቤቴ ስትመጪ ትንሽ አፍረት የለሽ? ስሚ፣ ከአሁን በኋላ ደጃፌ እንዳትረግጪ፣ ከአሁን በኋላ አባት አለኝ ብለሽ ከሄ እንዳትመጪ። የታባቱ ይናለሁ ምን አቅልሽ አለው። መድረሻ ያለሽ መስሎኝ መሄጃ ያለሽ መስሎኝ አፈነገጥሽ። ተሳስቼ ነው አየው፣ ይቅርታ አድርግልኝ። አንቺ ምንድን ነው ሀሳብሽ? በጀ ሰበብ ሆነሽ ምንም እስር ቤት መክተት አማረሽ እንዴ? እስር ቤት አሁን? እባክህን አየዋ እኔ ጨካኝ አታድርገኝ። እሺ ቢያንስ እንኳን እናቴን እስካስታምን ታገሰኝ። ኧረ ለእናትሽ መቆርቆርሽ ነው። እስካሁን የት ነበርሽ? ትላንት ለእናትሽ ጆሮ በመስጠቴ መሰለኝ እንዲህ ያለ ችግር ላይ የወደቅኩት። አሁን ይህን ከፊት ጥፍልኝ። ምን ትላለች እቺ ርካሽ? ነፍስሽን አጠፋሽ ብለህ አትኮንነኝ። መድረሻ ባጣ አማራጭ ቢጠፋኝ ነውና አትፍረድብኝ። አምላከ ጊዮርጊስ በምድር የተቀበልኩት ፍዳ የበቃኝ ዘንድ እርዳኝ። እንደ ስራዬ ሳይሆን እንደ ቸርነት ታደርግልኝ ዘንድ ለምናል። እኔና የልጄን ነፍስ በክብር ይወስዷት ዘንድ የብርሃን መላእክት ላክል። Wait, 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 wait.
እንዴት አየሻት? ይገርማል። እኔማ ተዳግድም እንጨለቅም እየመጣ ነበር። ምን እንደቆም ታውቃለሽ? ከገደሉ ጫፍ እኮ ነው። አውቃለሁ። አረክ ሸርታት ያረጋሽ እንደው አትልፊም እናቴ። አውቃለሁ። እያወቅሽ የምታጠፊ ከሆነ ወንጀለኛ ነኝ። ወንጀለኛ ነኝ። ወንጀለኛ ነኝ። እቺ ሳምን እየሆነች ነው። አረሳለ አረሳለ። እባክሽ አንቺ ሴት መንገድሽን ይዘሽ ሂጂልኝ። አንቺዬ ከሰው እኮ ነው የተፈጠርኩ እኔ። አይኔ እያየም አራሽን አታጠፊ። ራሴን በገዛ እጄ ካጠፋሁም አቆየውኩ። ታከነ ብቻሽን አይደለም። ብቻዬንም አይደለም። በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ሴት በሀገራችን ሕግና ስርዓት ነፍሱን በገዛ እጁ ዝም ብሎ ሲያጠፋ የተመለከተ በሕግ እንደሚቀጣ ታውቂያለሽ አይደል? እና አንቺ እዚህ ምን ገጠረሽ? እባክሽ ዞር በይልኝ። እኔማ ከዚህ ንቅንቅ አልልም። አዝናለሁ። እሺ አንቺስ እንዴት አርፈዋለሽ? እኔ ምስኪኗ በዚህ እድሜ ባንቺ ስበብ እስር ቤት ብገባ ምን ትጠቀሚያለሽ? ለምን ታደናቅፊኛለሽ? እባክሽ ዞር በይልኝ። አልተውሽም፣ አልተውሽም። ከበኋላ አንድ ቦታ ቁጭ አልንና ቅድም ያወጋውልሽን ያለፈ ታሪኳን አጫወተችን። በእጅ አባቷን አስቢያቸው እስኪ። ዲቃላ ሳትይዝ እንዲያ ነብር ይሆኑ? ዲቃላ ይዛ እንደምትመጣ ቢያውቁማ ምን ሊሆኑ እንደሚችሉ ገምች። የቤተሰቦቿ ቤት ከዚህ ይርቃል? ቢርእማ ነው በጀ ብላ ከኔ ዘንድ በነጣነት የምትወልደው። አምሰልዬ ልጆችናት አይማቴ ቤት ያንቺን ቃላ ማሳደግ እንደዳ ቆጠሽብኝ። ደግሞ ቤትሽን ዘግተሽ መጥፋት ይስራልስ? አቤት ጉዳት ሰማኝ። አንተ አምላክ ምን ሰማሽ ደግሞ? አንቺ ምን ታደርጊ? እኔ ምስኪን አንቺን ቃላ ይዤልን ከራሶ እንጂ እንዴ ነው የምታወሪው? እባክህ ዛሬ ማጣሽኝ ከምትሰሪበት መስሪያ ቤት ድረስ ሄጄ ከስራ መልቀቅሽን አረብኝ። ያዙኝ ልቀቁኝ ብዬ ብጮህ ጓደኞችሽ የአረብ ሀገር ጉዞ ስላላት ነው፣ አትፈዱባት፣ ራኮትን ይታገሷት አሉ። ይሁን ለደህና ከሆነ ብዬ ተመለስኩ። ከጊዜ በኋላ ደግሞ አጅኔ ያኔ የመሰለ ድልሽን አሳልፈሽ ለጓደኛ ሰተሽ እቤት መቀመጥሽን ሰማውልሽ። አንቺማ ምን ታደርጊ የአንቺን ዲቃላሽ ገንዘብ ነው የምትፈልገው?
እንዳጣሽ እውነት ያደር መገለጡ አይቀር ማን ገደሎ ቢለኝ አይሽ ለእናንተ እንኳን እንዴት እንደከበዳችሁ ምን ልላውና አጎት አባትን ገደሎ ልላውና ምንም ቢሆን ከፍ ሲል ያባቱን ገዳይ በቀላል ብሎ መነሳቱ የማይቀር ነው። ያኔ ማንንም ነው የሚበቀል? ያባቱን ገዳይ እህት በስመ አብ ያንቺ እናቱ እሺ ያባቱን ገዳይ አባት እቺ ምን ትላለች? አያት እኮ ናቸው። ታዲያ ይሄን መወለድ ይገባል? እንግዲህ አሳ ምን ታደርጊ እኔ ማለት እንጃ እኔ ጭንቅላቴ ሊፈነዳ ነው። እንጉዳይ አንተ ዘዴ መጣል እንግዲህ ማርቀሱን ተይና አድምጪ። በእርግጤ ልጅ ነገ በተፈጠረው ታሪክ ካንቺ በላይ ማዘኑና መሰቃየቱ የማይቀር ያውም ተ ወግና ባልተም ያጠብቅ ማበረሰም ማለ ያደረገም ሰው ነውና አባተን ያህል ነገር በክፋ አጋጣሚ ማጣቱ ሊያስቆጨው ይችላል። ያ ደግሞ ጥላቻን ይጨራል። ጥላቻ ደግሞ ቂም ያበቅል። ቂም ያበቀለ ልብ ደግሞ በላላ ያደርግ። በቃሽ ልጄን ላሰቃዩ አልፈልግም። ሁሉ ባንቺ ስልጣን ቢሆንም አኑሮ ቀድሞንስ መች ታረክሽ ነበር እቴ? ታዲያ እንግዲህ ነው ምን አባት ይላል? ይሄ ልጅ ካገሩ ከስጋው ርቆ ለጉድፈቻ ተሰጥቶ ቢያድግና ዘሩን ባቅ ነጣ ሆኖ ያድጋል ብዬ ገምታለሁ። ልጅንማ ለማላቀው ሰው አልሰጠው። ምንም ቢሆን እኮ እንግዲህ ሁለት ወዶ አይሆን ወይ ለራስሽ ማሰብ አለ ያለ ለራስሽ ማሰብ የሎኬ የታለም ነገር ተስፋው ጨልሟል። እዚህ እንኳን ከመጣን 4 ወር አለፈን። ስለዚህ አንድም ፍጫ አያገኘንም። ስለዚህ አንተ ወደ ከተማ ብትመለስ ጥሩ ነው። እኔ እንኳን ድግም ወደ ከተማ አልሄድም። እኔስ ምን ቀረኝ ብዬ እሄዳለሁ ቢሆን? ቤትስ ንብረትስ ደሞስ እዚህ እዚህ ምን አለ ትለኝ? በርግጥ እዚህም እዛም ማንም የለኝ። ለኔ መኖር ትርጉሜን ጉዳይ ነበር። ከእንግዲህ እሷን ካላገኘ ወደ ከተማ ላለመሄድ ወስኜ። አረግ አንተ እኮ ስንት ስራ የሚጠብቅ ሰው እኮ ነህ። እንደ ስትጎዳ ደግሞ ማየት አልሻ። እስከ ዛሬ አንከራተት ይበቃል። ለአንተ ስል አይደለም ቢሆንም ለፍቅሬ ስል ምን ግሬ የተጋባ ነገር ነው? አይሆንም ስልህ ቅንጭላት አይፈቅደውም። እባክህ ይኖች እሺ በልኝ። የዛሬን ብቻ እሺ በልኝ ይኖች እባክህ። እንዲህ ነችና እስኪ የአንቺን ድቃላ እዚህ የማዝልበት ምን ምክንያት አለኝ? ድቃላሽ ራስሽ ተረክበሽ እንደምታረጊ አልካት። ያውልሽ ጭጭ ቤቲ ሮኛል ምሳማል በላው ምራት ማል በላው ዳቦ ግዢልኝ።
ትዝ አለኝ። አዛ አግድ ነበር ከብት የምናግደው። ከዛች ዛፏ ስር ቁጭ ብለን የምንጫወተው ትዝ አለኝ። አይነ በሰው ነው ምንድን ነው እነዛ ከፊት ለፊት የሚመጡት ኮረዶች? እኔ ምን ነው ሰውነቷ ታለኝ ይመስለኛል። ከሰው እንደ ጎዳና ወጣ መልስልኝ እንጂ ሄኖክ ምነው ፈዘዝክብኝ? ጉዳሽኝ ጉዳ ፍቱም አንተን ለመጉዳት አስቤ አይደለም። በባዶ ቤት እኮ ነው ጥለሽኝ ሄድሽ። ጨካኝ ነሽ ሄኖክ። ዳግም ላሰቃይ አልፈለኩም ነበር። ከዚህ በላይ ስቃይ አለ ብለሽ ምን ያህል እንደማፈቅርሽ ግን አታውቂም አይደል? አውቃለሁ የኔ ጌታ አውቃለሁ። ብታውቂማ ኖሮ በባዶ ቤት ጥለሽን ባልጠፋሽ ነበር። ኧረ ሄኖክ ባፈቅርም አይደል እንደ ጉዴን ይብስ ማለት። ስንቱን ነገር አሳልፈን ምን አለ ብታማክር። ዳግም ልጎዳ አልፈለኩ። ምንድን ነው ጉዳቱ? ግልጽነትሽ ያረገዝኩትን ልጅ እኮ እንኳን አንተ እኔም አልፈልገውም ነበር። አትሳሳች፣ እኔ ግን እፈልገዋለሁ። እያሰብክ ነው የምታወራው? አዎ አስባለሁ። የትናንትን፣ የዛሬን፣ የነገንም አስባለሁ። የምታወራው ልጅ ያስፈልገናል። እንግዲህ ልጁ እኮ ያንተ አይደለም። አውቃለሁ። ለምንድን ነው ግራ የምታጋባኝ? ልጅ እያለሁ ለእግር ኳስ ልዩ ፍቅር ነበር። እንዳውም የአካባቢው ነዋሪዎች ሄኖክ ሲያድግ ጎበዝ የእግር ኳስ ተጫዋች ይሆናል ብለው የተነበዩልኝ ነበር። እናም አንድ ቀን ሰፈር ውስጥ ስንጫወት አንዱ ልጅ ሳያስበው አጉል ቦታ ላይ በእርግጫ መታኝ። ለጊዜው ህመም ቢሰማኝም የልጅነት ነገር ስለነበረ ህመሜን ደብቄ ለብዙ ጊዜ ቆየሁ። ከዚያም ለብዙ ጊዜ ሕክምና ስከታተል ቆይቼ ህመሙ ቢሻለኝም ብድንም የተመታሁት አጉል ቦታ ስለነበረ የዘር ፍሬ በመጎዳቱ ልጅ መውለድ እንደማልችል ሐኪሞቹ አረዱ። ከዚያን ጊዜ ወዲህ ማገባት ሚስት ልጅ ልትፈልግ ብቻ ሳይሆን ሊኖራት እንደሚገባ ዝም ብዬ አስብ ነበር። እንዴት እንደሚሆን ግን ግራ ይገባኝ ነበር። የምወዳት ሚስቴ የአካሌን ክፋይ ከሌላ ተኝተች ልጅ አምጪ ማለት በጣም ይከብዳል። ፈጽሞ እንደማልችል አውቀዋለሁ። እና የኔ ፍቅር በዚህ ጉዳይ እየተብሰለሰልኩ ሳለሁ እግዚአብሔር ይህን አጋጣሚ ይፈጠራል። እሱ በቸርነቱ ሊሰጠ ጉዳይ ወንድ ነው ሴት ይወለድ
ልጅሽን እንደ ልጅ አድርጌ ላሳድግ ቃል ገባልሽ። ንገሪኝ እንጂ ሴት ነች ወንድ ነው? ስሙን ፍሬው ብየዋለሁ። ፍሬው ሄኖክ። በቃ በቃ ዝም በል። ለምን የኔ ፍቅር ልጄን በማያውቀው ነገር ቀጣሁት። ልጄን ለስደት ዳረኩት። ምንድን ነው የምታወሪ? አሻገርኩት። ልጄን ለማላውቀው ለባዶ አሳልፌ ሰጠሁት። ስንቱን ተጋብታው ስንቱን በዝምታ ስንቱን አልቅሳው ስሙን ፍሬው ፍሬው ቢሆን ይብዩ። ታዲያ የአምስት ወር የስድስት እና የሰባት ወር ካልን እንደሚያስመረቀው የስድስት እና የሰባት ወር አይደለ ዶሮ ማጣን ተስፋ ያፈቀርኩትን ልጅ ሄኖክ ያረገዝኩትን ልጅ እኮ በእናንተ